በዝተው የሚገኙት የትኞቹ ነገሮች ናቸው ይለናል የጥያቄ ኮከቦች ቁጥሮች ወይስ ፊደሎች? እስቲ ይህንን ጥያቄ እንመልስ። በመጀመሪያ ኮከቦቹን እንቁጠራቸው አይደለም? ስንት ኮከቦች አሉ? 1 2 3 3 ኮከቦች አሉ። ስለዚህ 3 ብለን እንጽፋለን። ቁጥሮችስ? ስንት ቁጥሮች ይገኛሉ? 1 2 ሁለት ቁጥሮች ይገኛሉ። ፊደሎችስ? ስንት ፊደሎች አሉ? 1 2 ሁለት ፊደሎች አሉ። ስለዚህ በስተው የሚገኙት ምንዎቹ ናቸው? ኮከቦቹ አይደለ? ሌሎቹ ያንሳሉ። ስለዚህ ኮከቦች ብለን እንመርጣለን።